እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ። በጣም ደስ ብሎኛል። ቲዮሪ ትባላለች። ቲዮሪ ቲዮሪ ቲዮሪ። እሺ፣ እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ። እሺ፣ እሷ ነች ከስዊድን የላከችው 7400 ብር ነው የላከችው። አሁን 4000 ነው ይዤ የመጣሁት። በቀጣይ ደግሞ ቀሪ ያለ 3400 ብር ይዤ እመጣለሁ። እሱን ሌሎችም ድጋፍ እናደርጋለን እያሉ ነው። እንግዲህ ለፊዮሪ የሚሉት ነገር ካለ። እሺ፣ እግዚአብሔር ያክብርልኝ ነው የምለው። ሌላ ምንም የምለው ነገር የለኝም። በእውነት እኔ በእናንተ ብርታት በእውነት ከሰው ላይ ከሰው ጋር እንደተቀላቀልኩ ነው የማስበው። እውነት እኔ ኢትዮጵያ መሆኔ ራሱ በጣም ጠልቼ ነበር፣ ግን ያው በሰው ብርታት እግዚአብሔር ይመስገን ሀገሬን እንዲወድ አድርጎኛል። ያው በእናንተ ድጋፍም ጭምር ማለት ነው። እግዚአብሔር ያክብራችሁ እናንተንም። ለረዱ ያሰቡኝም ደግሞ እድሜ ጤና ይስጥልኝ። እግዚአብሔር ይስጣችሁ።